ኢየሱስ ጌታ እግዚአብሔር የሚያስገርም ነገር አደረገን ይላለች እቲ ዛሬ ላንተ እንዲሆናል ይገርማል እግዚአብሔር ሲል ስትነግሪ የሚያስገርም ነገር ነበር እስኪ ያንቺ መስከረነት እዚህ ያለው ኢየሱስ ወንደርፉል የሚመለከቱ እግዚአብሔር ባሮች በተለያየ ስፍራ ሆኖ መለከታሉና ሰምሽ እግዚአብሔር በሐዋርያት በኩል አልፎ ምን እንዳደረገልሽ ልትገልጪ ነው መጀመሪያ ሰሜት ጸጋይ ይባላል እዚያ ዳማሊ አዳማ ብዙ ሰው ያገኛል እናስ ቦታ ከፋፋይ እቁራፋይ ላይ ማለት ነው እና ስራዬን ባላሰብኩ ታዘግቻለሁ በህመም ምክንያት ማለት ነው ሙሉ ግንስ ተገንድጂ አመተ ስራዬን ሁሉ አቁሜ ነብይ ሳይዳ ሳቃኔ ሄድኩት ይሄንን ሲሆን ማለት ነው የታየ እግዚአብሔር ተናግሮማ አይሆንም ማለት ከዛም በኋላ አጥቆች በተማሩት እንቱ ቢያሰጉዱ እንኳን
በሽታው ስላለ የማጠን ካንሰር ስላለ ኦፕራሲዮን እናደርግሽ ያሉት አራቱ ዶክተሮች እያሉ አይ አልሰማብረሽ እዚህ መጣሽ እዚህ ደግሞ እግዚአብሔር ሰው ሐዋሎ ኤርሚ ናገኘሽ ሐዋሎ ኤርሚ ደግሞ በእግዚአብሔር መንፈስ ሆኖ ልጆችሽን ተናገረ ከዛ ያንቺን ዘመዶችን ጠራ በሽታ እንዳለብሽ እንደሰማሽ ተናገረ ከዛ በሽታው ሳይሆን የሚነግርሽ አሁን ፈውሱ ነው ብሎ እንዳለ ከዛ በኋላ ሄደሽ ስትመረመሪ በሁለት ቀን ልጅቶች ካንሰር ጠፋን ምትይ በስንት ዶክተር አነጋገጥሽ? አራት ዶክተር ድጋሚ ባህራት ወንድሜ አልተወጣም ማይታመን አንዳች የለም እግዚአብሔር በያሮች በባለመቹ በኩል እያለፈ የተለያየ ቆቁልሽ እየፈታ ነው በጣም የሚገርመው አራት ዶክተሮች ተማክረው ጥንቱን ካስወረዱ በኋላ ለኦፕራሲዮን ቀጠሮ ሲይዙ እግዚአብሔር ደግሞ በአንድ ባለ በኩል አልፎ ኦፕራሲዮኑ በመንፈስ ረሶታል ከዛ በኋላ ምንም የለም ምንም ተባለም የለም ምንም ነገር የለም ሰላም ነኝ ከአፕሮግራም በሰላም እየተጣበቁ ነው ምንም ነገር የለም እስኪ ደስ ሲያደው እግዚአብሔር ያክብር እግዚአብሔር በስራ ላይ ነው እግዚአብሔር በስራ ላይ ነው እዚሁ ጌታን ተቀበለች እዚሁ ኩላሊት እዚሁ ካንሰር አሁን ደግሞ እዚሁ ታገለግያለሽ አዎ እኔም ልተንብይ እዚህ ታገለግያለሽ በመጨረሻ የምትዩ ነገር ካለ በመጨረሻ የምለው ነገር ናል አዋላ እስራኤልን በጣም ወደዋለሁ በእውነት ጉባኤው እንዳለ ተነስቶ ስልሱን ይባርክልኝ እግዚአብሔርም ደስታ ነው ስለተደረገላት ነው ለአንተም ይደረጋል እግዚአብሔር ይባርክ በሉት ድገምና ባርኩ ድገምና ባርኩ እግዚአብሔር እናንተን የሚባርካችሁ ጌታ ይባርካችሁ ቁጭ በሉ እህታችን ከተደረገላት ነገር በመነሳት ደስ ብሏት ያስባረከች እኔ ደግሞ እንዲልሻለሁ አንቺን ሐዋርያው ራሱ ባርክሽ ሂጂ በሰላም ሂጂ